እመቤታችን አስገራሚ ተአምር አድርጋለት ይኸው ዛሬ ፊት ለፊታችሁ እመቤታችን አቆመዋለች እና ያለውን ችግር ምን ያመው እንደነበረ እንዴት እንደሚሰቃይ ከራሱ አንደበት እንሰማለን። እንደምን አደራችሁ? እንግዲህ መኖረው እዚህ አዲስ አበባ ውስጥ ነው። የዛሬ 3 ወር አካባቢ ጆሮዬ ላይ የሁለት እና ከዛ በላይ የሆኑ የሰው ድምጽ ይሰማኝ ነበር እና እነዚህ ድምጽ ከጧት ጀምሮ እስከ ማታ ድረስ ማደርገውን ለማውራት እረፍት የሌላቸው ነበሩ። ስበላም ስጠጣም ስንቀሳቀስም ስነዳም ሁሉ ይሰማኝ ነበር። ይህንን ለቤተሰቦቼ ስነግራቸው ጸበል እንሂድ ሲሉኝ፣ አይ እኔ ጤነኛው እንዲህ ጸበል ትወስዱኛላችሁ እናንተ ነው መሄድ ያለባችሁ እላቸው ነበር። እንግዲህ በህክምና ይታይ ተብሎ ሳይካትሪክ ዶክተር ጋር ሄድኩኝ። የእንቅልፍ መድኃኒት ታዞልኝ 3 አይነት የእንቅልፍ መድኃኒት በ3ቱንም እየዋጥኩኝ ነበር የምተኛው። ያው ተላምዶ መድኃኒቱ እሱም ውጪ ራሱ አልተኛም ነበረ። እንግዲህ ከዛ በኋላ አዲስ ህይወት ሆስፒታል ኤምአርአይ ጭንቅላትን ተነሳ ተብዬ ሄድኩኝ። እዛም ከተነሳው በኋላ ጭንቅላት ንጹህ ነው ተባልኩኝ። ያው ጆሮ ላይ ያለውን ድምፅ እንግዲህ ፈጣሪ ከአይኑ ከጆሮ የሚሰወር ምንም ነገር የለም። ለሰው የማይታይ ነገር እሱ ያያል። እንግዲህ በመጨረሻ ሰዓት ላይ እሷ አላት እመቤቴ ማርያም ራሷ ጎትታ ወደዚያ መጣች። እዚህም ከደረስኩ በኋላ እዛ ዝክር ቤት ላይ ቄሲስ ቅባ ቅዱስ የሚያደርጉበት ቦታ ላይ እኔ የሚታየኝ የመጀመሪያ ቀን ሬሳ ሳጥን ነበር የሚታየኝ። ሰው ስረብሽ ነው የሚታየው። ለእኔ ግን የሚያሳየኝ የነበረው ሬሳ ሳጥን አረንጓዴ ጨርቅ የለበሰ እዛ ሰው እንዳለ ዝክር ሊበል የመጣው እዛ ሬሳ ሳጥን ውስጥ ገፍቶ ሊፈታኝ ነበር የሚታየኝ የነበረው። በዛ ሰዓት ሆኜ ሴጣንን እክድ ነበር። የመግደል ስልጣን የለህም እያልኩኝ የእግዚአብሔርን ስም ስጠራ ሰው ሁሉ እጁን ከላይ ያነሳ ነበር። የእግዚአብሔርን ስም ስጠራ እንግዲህ በጸበል እያልኩኝ አሁን ድኛለሁ። አይኔ ላይ የሚታይ ምንም ነገር የለም። እናንተ እኔ እንደምታዩኝ እኔ ማያችኋለሁ። ጆሮዬም ምንም የሚሰማኝ ድምፅ የለም። እንግዲህ ለእኔ የደረሰችልኝ እመቤቴ ማርያም ለእናንተ ብትደረስላችሁ። አባቶች ያገዱ ዘመናችሁ እመቤቴ ማርያም ታብዛላችሁ፣ ጸጋ በረከት ትስጥልኝ። አመሰግናለሁ። ሲመጣ በእውነት ህሊናውን አእምሮን ራሱ የማያውቅ ሰው ነበር የሚመስለው። ምናልባት የነበራችሁ በወቅቱ ታስታውሳላችሁ፣ ቅባ ቅዱስ በምቀባበት ሰዓት በጣም ይረብሽ ነበረ። በጣም ነበር የሚበጠብጠው። ግን እሱ አይደለም ያው በጣም ያስለፈልፈዋል። የሚገርማችሁ እኔ እንደውም ማጋነቱን በስላሴ ስም በስለው እሱ እዛ ጋር በስላሴ ስም ይላል፣ እዚያ ጋር እንትን የሚለውን ነበር መልሶ እንደ ገደል ማሚቱ እየደጋገመ የሚናገረው። እረፍት የለውም። ያስሩት ነበረ። በጣም ነበረ ሊሄድ ልሩጥ እያለ በግድ እንደውም ሌሊቱ ላ ተተኛም ነበረ። ሌሊትም አይተኛም እንደው ሌሊትም ቀንም እረፍት የለውም ነበር። እና እኔ እንደውም በቃ ሳይ በጣም አዝኜ ልክ አእምሯቸውን ህሊናቸውን አጥተው እንደ እብድ እንደሚያደርጋቸው ሰዎች ነበር የሚሆነው። ግን እግዚአብሔር የተመሰገነ ይሁን ተጠምቆ በሚገርም ሁኔታ ትዝ ይለኛል የቅድስት አርሴማ መስከረም 29 ነው ዝክር ነበረ። የዛን ቀን እንደዛ ሲበጠብጥ ህሊናውን አጥቶ በቃ ድብልቅልቁ ሲወጣ ኋላ በስንተኛው ቀን እንደው በሁለት በሶስት ቀን ውስጥ ሳያው ቁጭ ብሎ ዝም ብሎ ይጠመቃል። ኋላ ገረመኝና ኋላ ሳናገረው ለካ ያ እንደዛ የሚያሳብደው ሁሉ ነገር እርግጥ አድርጎ ትቶ ራሱን ሆኖ ትንሽ አልፎ አልፎ ነው ድምፅ የሚሰማኝ እንጂ አሁን ደህና ነኝ አለ። እግዚአብሔር የተመሰገነ። ያ ሁሉ ጠፍቶለት ከዛ እንግዲህ ህመም እመቤታችን ፈውሳው ይኸውን ለምስክርነት ለታምር እመቤታችን አቁመዋለች። እሱን የሰማች ለእሱ የተለመነች መብራት ለእኛም ትለምነን። እመቤታችን እልል ብላችሁ አመስግኑ። ትዕግስትና ጽናት ካለ እመቤታችን ምንም ታደርግልናለች። የተዘበራረቀ አእምሯችንን ብቻ ሳይሆን የተዘበራረቀ ህይወታችንንም
ለታችን በጸሎት አበልጇን አስተካክላለች ከኛ ቢጠበቀው መጸለይ መስናት መታገስ ነውና ለታችን ከሁላችን ጋር ነው።